በዓለም አቀፍ ደረጃ 800 ሚሊዮን የሚጠጉ በከተማ ግብርና ላይ የተሰማሩ ግለሰቦች ስለመኖራቸው መረጃዎች ያመለክታሉ በከተማ ግብርና መልካን ተሞክሮ ካላቸው የአፍሪካ ሀገራት መካከል የምትጠቀሰው ኡጋንዳ የካምፓላ ከተማ ነዋሪዎችን 35 በመቶ የሚሆነውን የምግብ አቅርቦት የምትሸፍነው ከዚሁ ከከተማ ግብርና ነው ታዲያ ይህ የከተማ ግብርና በአዲስ አበባ እየተዘገበረ ከመጣ ሰነባብቷል ከሁለት ዓመታት በፊት የኮቪድ ወረርሽኝ በሀገሪቱ መከሰትን ተከትሎ ለጊዜ ማሳለፊያ ብሎ የከተማ ግብርናን የጀመረው ፍጹም ዘውዴ ዛሬ ላይ የምግብ አቅርቦቱን ሙሉ በሙሉ እንዲሸፍን ያስችሎታል ሁሉም ከውጭ ከምንገዛ ባለንስቤስ ለምንድን ነው መዝራት ማንችል ብለን እና እንደምታዩ ትንሽ ቦታ ነው ትንሽ ቦታ ላይ ግን ከኛም አልፎ ቤተሰብ እየጠቀም ነው አንዳንድ የኮምፓኒ እየተጠቀሙ ነው ከዚህ ባሻገር ደግሞ ከትንሽ በርካታ ቁጥር እስካላቸው የማህበረሰብ ክፍሎች ከከተማ ግብርና ተጠቃሚ መሆን ችለዋል አሁን እንደዚህ ብዙ ሲደርስብን ልደታ ጫፍ እናወጣለን ጸበልጋ እንሸጣለን እዛ ያው ራሳችን እንሸፍንበታለን ከምንጠቀመው አልፎ አንዳንድ ጥቃቅን ነገሮች በዚህ እንሸፍናለን በጓሯ አትክልቱም በወተቱም በእንቁላሉም ከዚህ ፋርም እስከ 250 ሺህ አባወራ እየተጠቀመ ነው ያለው ስለዚህ በዚህ መንገድ ሰው ቢሰራ የራሱንም ጤንነት ጠብቆ የቤተሰቡንም የማህበረሰቡንም ጤንነት መጠበቅ ይቻላል በፖት ይሰራል እንደገና ደግሞ ቤት የሌለው የለም ግርግዳ አለው ግርግዳቸው ላይ ቨርቲካል ፋርሚንግ ሰርቶ መጠቀም ይቻላል ለራስም እንደገና ደግሞ ለሌላውም ሰው መትረፍ ይቻላል እንደ እስራኤል ና ካናዳ ያሉ ሀገራት የከተማ ነዋሪዎቻቸውን የምግብ አቅርቦት ከ እስከ ሰባ በመቶ የሚሸፍነው የከተማ ግብርና የ13 ወር ጸጋንና ለግብርና ምቹ መሬትን የታደለችው ኢትዮጵያ ዘርፉን አጠናክራ መቀጠል ከቻለች በከተማ የሚገኙ ነዋሪዎቿ ከራሳቸው አልፎ ለሌሎች የሚተርፍ ምርት እንደሚኖራቸው በርካቶች ይስማሙበታል በከተሞች በሚኖሩበት አካባቢ የዕለት ደራሽ ምርቶችን በማምረት ቤተሰቦቻቸውን ከመመገብ አልፈው የገቢ ምንጭ ማግኘት የቻሉ ዜጎች እየተበራከቱ መጥቷል የመኖሪያ አካባቢያቸው ላይ የነበረን ቆሻሻ ለማጽዳት ብለው የጀመሩት የከተማ ግብርና የቤተሰባቸውን የምግብ ዋስትና አረጋግጦ ሌላ የገቢ ምንጭ ማግኘት ከቻለ ግለሰብ ጋር ሪፖርተራችን ፋሲካ እያሌው ቆይታ አድርጋለች ከራስ በት ተክታት እንመለስ ፓስተር ሙልጌታ ስዩም ይባላለው በአሁኑ ሰዓት የከተማ ግብርና በሚባለው ስራ ላይ ተሰማርቼ ይገኛለሁ እዚህ ቦታ ላይ እንግዲህ ከቆስጣ ጀምሮ ከቆስጣ ጀምሮ ሰላጣ ቲማቲም አለ ቃሪ አለ ካሮት አለ አፕል አለ ፓፓዬ ማንጎ አለ ሀስ አቡካዶ አለ ጤናዳም አለ በሶብላ አለ የተለያዩ የሻይ ቅመማ ቅመሞች አሉ በዛ ጀርባ በኩል ሁሉንም ከአበባ ውጪ ሊበሉ የሚችሉ ለምግብነት ፍጆታ የሚውሉ ሁሉ አሉ እዚህ ይህን ወደ ማምረት ልገባ የቻልኩት አካባቢውን የሚበክል የቆሻሻ መጣይ ነው በአጠቃላይ ይሄ አሁን የሚታየው ገደል ነበር እኔ ላልማው አጽድቼ በሚል ቆሻሻውን ሳጸዳ ለምን አላለማውም የሚል ሀሳብ መጣ እና ጥሩ ስራ ነው እኔ ተጠቅም ያለው ተጠቅሟል? ተጠቅመዋል መግዛት የማይችሉ አሮጊቶች እናቶች ጎመን ወስደው ይበላሉ በጣም የሌላቸው ሰዎች ይመጣሉ ይወስዳሉ ና ከራሴም አልፎ ሌላው መጥቀም እየቻልኩ ያለሁበት ወቅት ነው ነው ሶስት ልጆች አሉኝ አንድ የወንድሜ ልጅ አለች ስድስት ቤተሰቦቻችንን ለመበጋም እኔም ባለቤትም በየፊናችን እንለፋለን ከፍተኛ ለውጥ ነው ያለው ምክንያቱም አንደኛ ብዙ ጊዜ ከገበያ የምትገዢው ነገር ወጪው በየቀኑ እየጨመረ ነው የሚሄደው የኑሮ ውድነት በጣም ራስ መታት እየሆነ ያለበት ጊዜ ላይ ነው እና ይህንንም ከመቅረፍ አንጻር ነው አሁን እኛ ቤት እንጀራ ቢጠፋ በልተን እናድራለን ቆስጣ ቀቅለን ሰላጣ ቆርጠን ትንች ድንች ቆርጠን የገቢ ምንጭም ሆኗን መግዛት የማይችሉ ሰዎችም እዚህ አካባቢ የሚረዱ ጠዋሪ ቀባሪ የሌላቸው ሰዎች አሉ እነሱም እየወጡ አምሮኛል ከማለታቸው ፊት እየሰጠው እየበሉ ነው ያሉት ሰርተን መለወጥ እንችላለን ዝም ብለን ወይ መንግስትን ወይ ሰንበድ የሆነ ሰውን አይን አይኑ እያየን እርዳታ ጠባቂ ሰርተን ማግኘት የምንችል ሰዎች ስለሆን ማንኛውም በቄው በግቢው ባለው ትንሽ ቦታ ላይ አምርቶ ራሱን መመገብ ይችላል እኛ ተጠቅመናል ሌላውን ማህበረሰብ በዚህ መንፈስ ቤሄድ ቦታ የለኝም እያለ ከሚያ ባለው ቦታ ለምሳሌ እዚህ ጋር እንደምታየ በእንጨት ላይ ከ50 በላይ ሰላጣ ማምረት የምንችልበትም ቴክኖሎጂ ነው የምንጠቀመው ዛጋ ውሃ ሳክ በሚያደርግ ወተር ሳክ በሚባለው በትንሽ ቦታ ላይ ብዙ ነገር ማምረት የምንችልበትን ሁሉ ነገር አልቆ ፓክ የሆነ ፍሬሽ የሆነ ቴካዌ ሳላድ እዛው አልቆ ወደ ተጠቃሚ የሚሄድበትን ነገር የማምረት እቅድ ድረስ ነው ያለኝ እቅድ ለምን በጣም ተነሳሽነቱ ከፍተኛ ነው በውስጤ በዚህ ዙሪያ ተመልካቾቻችን ከዚህ ከከተማ ግብርና ጋር በተያዘ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮያችን እንግዳ ጋብዘናል እንግዳችን የአርሶ አደርና የከተማ ግብርና ልማት ኮሚሽን ምክትል ኮሚሽነር አቶ መሐመድ ልጋኔ ናቸው ከሳቸው ጋር ቆይታ አድርጋለሁ እንኳን አቶ ተመልክተዋል መቼም እውነት ነው መልካም እስቲ በአዲስ አበባ እየተከናወነ ያለው የከተማ ግብርና አሁን ላይ ያለበት ደረጃ ምን ይመስላል ከሱ እንጀምር መልካም ከባለፉት አመታቶች በተለይ ባለፉት አመታቶች አዲስ አበባ ከተማ ላይ የከተማ ግብርናን ተሳታፊዎች እና ተጠቃሚ ከማስፋት አንጻር በርካታ ስራዎች ተሰርተዋል እንግዲህ ከተማ ግብርና ከስያቤው እንደምንረዳው ከተማ ላይ በአነስተኛ ቦታዎች ላይ የሚሰሩ የከተማ ግብርና ስራዎች ነው ይህ ማለት በትናንሽ ቦታዎች ላይ የተለያዩ የከተማ ግብርና ዘዴዎችን በመጠቀም የከተማ ግብርና የምንሰራቸው ስለሆነ በዚህ ስራም በርካታ ሰዎች ከጊዜ ወደ ጊዜ ውጤቱ እያዩ ተጠቃሚ የሆኑ ያሉበት ሁኔታ ነው ያለው እና ስፋቱም ቁጥሩ በዛው መንገድ እየጨመረ ያለበት ሁኔታ ነው መልካም ያው በከተማችን በተለያዩ አካባቢዎች የከተማ ግብርና በሰፊ እየተንቀሳቀሰ መሆኑ ትናንትናም ጠቅላይ ሚኒስትር አብይ አህመድ የከተማ ግብርናን ህብረተሰቡ ባህል እንዲያደርግ መልክት አስተላልፈው ነበር የጋራ መኖሪያ ቤቶች አካባቢም የከተማ ግብርና ሲሰራ ይስተዋላል እና እንደው ከአዋጭነቱ አንጻር ምን እየተሰራ ነው የበለጠ አዋጭ ና ውጤታማ እንዲሆን የከተማ ግብርና ላይ እየተሰራ ያለው ስራ በእናንተ በኩል ን ይመስላል እንግዲህ የከተማ ግብርና በዋናነት ሶስት መሰረታዊ የሆነ ጠቀሜታዎች እና አዋጭነት አላቸው የመጀመሪያው ኢኮኖሚካል ጠቀሜታው ነው ኢኮኖሚካ ጠቀሜታው ስናይ ከተማ ላይ በአነስተኛ ቦታዎች የሚሰሩ የከተማ ግብርና በአንድ በኩል የምግብ የቤተሰብ ምግብ ፍጆታን ከማስቻል ና ከማረጋገጥ ጋር ተያይዞ በተለየ አመጋገብ ስርአትን ከማሻሻል ጋር ተያይዞ በተለያዩ መንገዶች የሚመጡት በሽታዎች ከመቅረፍ አንጻር የከተማ ግብርና ትልቅ ድርሻ ነው በሌላ በኩል የስራ እድል አማራጭ ከማድረግ አንጻር ከተማ ግብርና በትናንሽ ቦታ የሚሰሩ ስራዎች ናቸው የተለያዩ ቴክኖሎጂዎችን ተጠቅመን በከተማ ላይ የስራ ድል አማራጭ ከማድረጋችን አንጻር አንዱ ኢኮኖሚካል ጠቀሜታ ሁለተኛ ማህበራዊ ጠቀሜታ ነው ይህን የከተማ ግብርና ኤክሰርሳይዝ በማድረግ ረግት በርካታ ወጣቶች ያሳትፋል በርካታ ሴቶችን ያሳትፋል አረጋዊያችን ማንኛውም በከተማ የሚኖረው ሰው አሳታፊ የሚሆን ከመሆኑ ጋር ተያይዞ ማህበራዊ ጠቀሜታ ማል ነው በሌላ በኩል በሶስተኛ የስነ ምዳር አካባቢያችን ኑሮ ምቹ ከማድረግ ከተማችን እንደሚታየው በተለያዩ በኢንዱስትሪዎች የተከበበች ከተማ ነች ስለዚህ ከዛ የሚወጡ አላስፈላጊ የሆኑ ለህብረተሰብ ጎጂ የሆኑ ነገሮችን ኮንትሮል በማድረግ ስነ ምግባርን በማረጋጋት ሂደት ውስጥ ሰፊ ሚና ነው ያለው ከእነዚህ ድምር ውጤቶች አንጻር በአንድ በኩል ጠቀሜታው ከፍተኛ ነው አዋጭነቱን ብናይ አሁን በዓለም አቀፍ ደረጃ በሀገር አቀፍ ደረጃ አሁን እየተፈጠረ ያለው የኑሮ ውድነት ከማረጋጋት አንጻር ሰው በግቢው ላይ ባለችው ቦታ ላይ በረንዳው ላይ የተለያዩ ወዳደቁ ማቴሪያሎችን በመጠቀም በመስራት የራሱን የቤተሰብ ፍጆታ በመቻል ለገበያ የሚገዛቸውን ነገር በማስቀረት ረገድ ውስጥ የራሱ ሚና ይኖራል ማለት እሱ ብቻ ሳይሆን በራሱ የሚያመርተው ምስ ገበያ ስለማይወጣ ገበያ ላይ የሚፈጠረው አላስፈላጊ መጨናነቆችን በመቀነስ ኑሮን ባላንስ በማድረግ ሂደት ውስጥ የሚኖረው ሚና ከፍተኛ ስለሆነ በጣም እጅግ እጅግ በጣም ሊደገፍ ሊሰራበት የሚገባ ስራ ነው ማለት ነው መልካም አቶ መሀመድ ምናልባት የከተማ ግብርናን ለማስፋፋት ሲታሰብ በርካታ ነገሮች አሉ ና እንደ ግለሰብ የከተማ ግብርና ላይ የሚሳተፈው ግለሰብ የራሱን ጥረት ያደርጋል በእናንተ በኩል ዘር ማቅረብም ሊሆን ይችላል የገበያ ትስር መፍጠር ሊሆን ይችላል ና ምን ታስቧል ምን እየተሰራ ነው እንግዲህ የከተማ ግብርናን ለመስራት የመጀመሪያው ሰው ዝግጁ መሆን ነው ባለች ቦታ ላይ ለመስራት ዝግጁ ነው ለዚህ ደግሞ የከተማ አስተዳደሩ በተለይ ከተማ ግብርና በመስራት ሂደት ውስጥ የተለያዩ ድጋፎች እናደርጋለን ከዚህ አንጻር የመጀመሪያው የዘር አቅርቦት ነው አሁን ባለንበት ሁኔታ በከተማ ግብርና ላይ የመሰማራት የሚፈልግ ማንኛውም ሰው ዘር ችግኞች በነፃ ነው እያከፋፈልን ያለ ነው ይሄ ብቻም አይደለም አሁን ባለፈው ሳምንት የጀመር ነው በከተማችን ክብር ከንቲባ የተጀመረ የከተማ ግብርና ንቅናቄ ስራዎች እየሰራን ያለ ነው ይሄ ቢያንስ ከ500 በላይ የከተማችን ነዋሪ ቤት ለቤት የማዋየትና ግንዛቤ መፍጠር ስራዎች እየሰራን ያለ ነው ለዚህ የሚሆን ደግሞ አስፈላጊ የሆኑ የዘር ዝግጅቶች አስፈላጊ የሆኑ የቁሳቁስ የከተማ ግብርና የምንሰራበች ማቴሪያል ቁሳቁሶችን ለድጋፍ ለማድረግ ቅድመ ዝግጅቶች ሰርተን ወረደ ያጠናቀን እየሰራን ያለ በዚህ ደረጃ የሚገጥሙ ችግሮች ኢቭን ባለሙያ ጭምር በሙያ ደረጃ የሚገጥመ ችግር በየወረዳው በየአካባቢ ሰው በሚኖርበት አካባቢ ማንኛውም አይነት በከተማ ግብርና እንዴት መስራት ይችላልው ነው መሰራው የሚለውንም ችግር እንዳይገጥመው የሙያ አገዛ ጭምር የሚያደርጉ ባለሙያዎች መደበን ነው እየሰራን ያለ ነው ከተማ አቀፍ ሁለንተናዊ ድጋፍ በዚህ ዘርፍ ላይ ለመስራት ጥረት እየተደረገ ያለው በከተማ ደረጃ ማለት ነው መልካም አቶ መሀመድ ስቱዲዮ መጥተው ለሰጡኝ ማብራሪያ አመሰግናለሁ መልካም ጋር